ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት እየተላለፈላችሁ ያለው ስርጭታችን እንደቀጠለ ነው። በሀገራችን ኢትዮጵያ በህገወጥ መንገድ እየተያዙ ያሉ ገንዘቦች አቅጣጫቸው ምንድነው? ህገወጥ የሆነው የገንዘብ ዝውውር ወይንም ደግሞ ህገወጥ የሆነው የሀብት ሽግግር ወደ ምን እያመራ ነው የሚለውን ለማነጋገር እስቲ የኢኮኖሚ ባለሙያዎች ምን ይላሉ አለና በቨርጂኒያ ኢንተርናሽናል ዩኒቨርሲቲ የኢኮኖሚክስ መምህር ወደ ሆኑት ወደ ዶክተር ዘላለም ተክሉ ደወልን። ዶክተር ዘላለም ተክሉ የስልክ መስመራችን ላይ ይገኛሉ። ጤና ይስጥልን ዶክተር። ደህናናችሁ? ሰላም። እግዚአብሔር ይመስገን። እንግዲህ እንደ ኢትዮጵያ ሰሞኑን ሳይሆን እንዲያውም ትንሽ ቆየት ብሏል ህገወጥ የሆነው የገንዘብ ዝውውሩ እየተበራከተ መምጣት፣ ከዛ ጋር በተያያዘ ህገወጥ የሆነው የመሳሪያ ዝውውሮች፣ ህገወጥ የሆኑ የኮንትሮባንድ ንግዶች እየተስፋፉ መምጣታቸው እንደ ሀገር ስጋትን ደቅኗል፣ ለግጭቶችም መንስኤ ሆኗል የሚሉ መረጃዎች እየወጡ ነው። እስቲ እናንተ ባለሙያዎቹ ይሄንን እንዴት ታዩታላችሁ? ከሀገር ኢኮኖሚ አኳያም ከሌሎቹም አኳያ። በጣም ጥሩ ጥያቄ ነው። በጣም አመሰግናለሁ። እንግዲህ የዚህ የህገወጥ የገንዘብ ዝውውሩ በኢትዮጵያ ውስጥ በአሁኑ ሰዓት በጣም ተባባሰ እንጂ ያው የጀመረው ኢህአዴግ ወይም ደግሞ ህወሓት ስልጣን ከያዘ ጊዜ ጀምሮ ነው። ይሄ እንግዲህ እንደሚታወቀው ባለስልጣናቶቹ ከሀገር ውስጥ ያለውን ገንዘብ ዋናው አላማው ምንድን ነው? በህገ ወጥ የተገኘን ገንዘብ ህጋዊ አድርጎ የማውጣት ነገር ነው ዘዴው። ለምን በዝርፊያ የተገኘ በጣም የተከማቸ በሚሊዮኖች የተዘረፈ ብር ከየት መጣ ስለሚጠየቅ የትም ቦታ በተቻለ መጠን ወደ ዶላር ቀይሮ ወደ ሌላ ሀገር ማስቀመጥ ወይ ደግሞ ወደ ሌላ ሀገር እንግዲህ የሚጠቀሙ ዘዴዎች እነሱ ናቸው። አንዱ በዶላር ይቀይሩና በተለያዩ በአውሮፓ እና በአሜሪካ አሁን ደግሞ ኢትዮጵያ ውስጥ ደግሞ ቻይና፣ እነዚህ አረብ ሀገራቶች ውስጥ ያስቀምጣሉ። ዱባይ በብዛት ነው። እንደውም ዶክተር አብይ ራሱ ጠይቋቸው ነበር ታስታውሽ እንደሆነ በስልጣን እንደጀመረ አካባቢ ነጋዴዎችን ጠርቶ እንትን ያለው እና ይሄ ገንዘብ የሚያሸሹበት ዋናው ምክንያት በህገወጥ መንገድ የተገኘን ገንዘቡ ደግሞ በኮንትሮባንድም ሊሆን ይችላል። በተለያዩ መንገዶች የተገኘን ገንዘብ ህጋዊ የማድረግ ዘዴ ነው። ገንዘብ ያስቀምጣሉ፣ ሌላ ቢዝነስ ይከፍታሉ፣ ውጭ ሀገር ሄደው ቤት ይሰራሉ ወይ ደግሞ ኢንቨስት ያደርጋሉ፣ ስቶክ ውስጥ ያስገቡታል። ስለዚህ የዚህ አይነት አሰራር ነው እና ባለፉት ጊዜያቶች ውስጥ የዚህ ይሄ ፋይናንሻል የዓለም አቀፍ የፋይናንሻል ኢንተግሪቲ የሚባል የምርምር ተቋም አሜሪካ ውስጥ ያለ ባወጣው ሪፖርት መሰረት በየአመቱ በአጠቃላይ ወደ 1.1 ትሪሊዮን ዶላር ነው በአጠቃላይ በሌሎች ሀገሮች ሁሉ በዓለም ላይ በታዳጊ ሀገሮች የወጣው። የኢትዮጵያ ደግሞ ከ2-3 ቢሊዮን ዶላር የሚደርስ ከኢትዮጵያ ይወጣ ነበር። ይሄ በተለይ ታቦ ምቤኪ የሚባለው የቀድሞ የደቡብ አፍሪካ ፕሬዚዳንት ከተባበሩት መንግስታት ጋር በመሆን ያወጣው ሪፖርት ላይም እንትን ያደርጋል። ስለዚህ ያ ነበረ። አሁን የተለየ የሚያደርገው ልክ ለውጡ ከመጣ በኋላ የቀድሞ የህወሓት ባለስልጣናት ቁንጮዎቹ የዘረፉትን ገንዘብ እና ምናምን ይሄ ለውጡ ወደ እነሱ እየመጣባቸው ስለሆነ አሁን እንደሚታየው ለምሳሌ የሜቴኩ ኃላፊ ለምሳሌ ከተይዟል፣ በሚቀጥለው አካሄድም ሌሎቹንም እንትን እያለ ስለሆነ ያንን ገንዘብ ቶሎ ብለው ማሸሽ አለባቸው። ስለዚህ የዛ ጥረት አካል ነው እና አሁን በጣም ተባብሷል። የተባባሰበትን ምክንያት ያንን ገንዘብ ሊያጡት የሚችሉበት ሁኔታ ስላለ ነው እና ያ ከፍተኛ የሆነ ጉዳት አለው። ምልሽ በኢትዮጵያ ውስጥ ያለው የውጭ ምንዛሬ እጥረቱ በጣም ከፍተኛ በሆነበት ሁኔታ ላይ አሁን ደግሞ ገንዘብ ያለውን የቀረውን ገንዘብ ወደ ዶላር እየቀየሩ ወደ ውጭ ማሸሽ የውጭ ምንዛሬውን እጥረት ብቻ ሳይሆን ጉዳት የሚያደርሰው ከዛ በተጨማሪም የሀገሪቷን የቁጠባ አቅም ይቀንሳል። ያ ቁጠባ አቅም ነው ለኢንቨስትመንት ለእድገትን የሚጠቅመው። ሀገሪቱ ውስጥ ያለው ቀሪ ገንዘብ ራሱ እኮ ዶላሩን ብቻም ሳይሆን ራሱ ገንዘቡም አብዛኛው ገንዘብ ከወጣ አገሪቱ ውስጥ ቀጣይ ለሚሰራባቸው ስራዎች የገንዘብ እጥረት ይመጣል። ስለዚህ ያ ደግሞ ቢዝነሶችን ያዳክማል። ገንዘብ እጥረት ካለ ካልተበደሩ እነሱም ማስፋፋት አይችሉም፣ ስራቸውንም ማስኬድ አይችሉም። ያ ከሆነ ሰራተኛ ያባርራሉ፣ ቢኮዝ ምርታቸው እየቀነሰ ስለሚሄድ ሰራተኛ ሲያባርሩ ስራ አጥነቱ ይባባሳል። እንደገና ደግሞ እጥረቱ በጣም ስለሚቀንስ የኑሮ ውድነቱም ይባባሳል። ስለዚህ በጣም የተያያዘ ነገር ነው የሚሆነው እና ኢኮኖሚን በጣም በከፍተኛ ሁኔታ ነው የሚጎዳው። ከዚህም ባለፈ ደግሞ ዶክተር፣ አሁን እንግዲህ እንደሚወጡት ሪፖርቶች ከሆነ ይሄ ጥቅማቸው የተነበካባቸው አካላት ከሚሰሩት ባለፈ ደግሞ ህገወጥ የሆነው የኮንትሮባንድ ንግድ ዝውውሩ እንደ ሀገር እየጎዳ ነው። ከዛ ውጭም አሁን ለሚካሄዱት ህገወጥ የገንዘብ ዝውውሮች፣ ህገወጥ የዕቃ ሽግግሮች ይሄኛው መንገድ ትልቁን ሚና እየተጫወተ ነው የሚሉ ወገኖች አሉ።
በዚህ መጠን ደግሞ በገንዘብ ደረጃ በቢሊዮን የሚቆጠር ዶላሮች እንዳጣች ማግኘት የነበረባትን እንደ ልታገኝ እንዳልቻለች በግለሰቦች ኪስ ውስጥ እንደሚገኝ ይሄ ገንዘብ ነው ያወጡ ያሉትና የኮንትሮባንድ ንግዱንስ እንዴት እናየዋለን? Yes, እንግዲህ ኮንትሮባንድ ንግዱ ሁለት ነገር ነው ያለው። አንደኛ ነገር በኮንትሮባንድ ስለሚሰራ መንግስት ማግኘት የሚገባውን ግብር ሁሉ አያገኝም ማለት ነው። እንግዲህ በትክክለኛው የንግድ ስርዓት ውስጥ ስለማይሄድ በድብቅ ስለሚሰራ ኮንትሮባንድ ንግዱ አንዱ ጉዳቱ ምንድነው? በጣም ብዙ ኢትዮጵያ አጣች የሚባልበት ዋናው ነገር በዛ አይነት የሚካሄደው ስራ ሁሉ በመንግስት በንግድ ሚኒስቴሩም ሆነ በጉምሩክም በምንም ተመዝግቦ ስለማይሆን በጣም ከፍተኛ የሆነ ገንዘብ ኢትዮጵያ ታቃለች። አንዱ እሱ ነው። ሁለተኛ ነገር ደግሞ ህገወጥነትንም ወንጀልንም ያስፋፋል። በእንደዛ አይነት ሁኔታ የሚሰሩ ስራዎች በመጀመሪያ ደረጃ በተወሰኑ የወንጀል ግሩፖች ስለሆነ እንትን የሚያደርጉት ያንን ቻነል ከመተራቱ በኋላ ኢቨን ህጋዊ የሆነ የመንግስት አካልም በዚህ ሁኔታ ላይ ስለሚያመቻች እንትኑን ህገወጥነቱን ያባብሳል። ለምሳሌ አየር መንገድን የሚጠቀሙበት ለዛ ነው አንዱ ያሁን ባለፈው ጊዜያቶች ውስጥ ነገሮችን ለምሳሌ ከውጪ የሚመጡ ቃዎችን ከቅረጥ ሳይገባ ወይም በጉምሩክ በኩል ሳይአልፍ አሁን የህዋት ባለስልጣኖች በጣም ብዙ እቃ ከውጪ ወደ አገር ቤት የሚያስገቡት ያ ኮንትሮባንድ ነው። ከዚህ እንደገና ደግሞ ወደ ከኢትዮጵያ የሚወጣውን ነገር ለምሳሌ ቡናም ይሁን ሌሎች ጥሬ እቃዎችን ወደ ደቡብ አካባቢ ኢቭን ማዕድኖች ሁሉ አሁን ሰዓት በፊት የአላሙዲን ማዕድን ማዕከል የነበሩት በሙሉ አሁን እነሱን በጣም እየተዳከሙ ስለሄዱ ግለሰቦች ሁሉ እዛ አካባቢ ያለውን ማዕድን እያደረጉ ወደ በደቡብ በኩል የማውጣት ነገር ሁሉ አለ እና ወንጀል ይሰራል። በዚህ ሁኔታ ላይ ብዙ ግሩፖች ለመሳሪያ የሚገባውን በዛ ምክንያት ነው። እንግዲህ እቃዎችን ከዚህ በብዛት በኮንትሮባንድ ሲወጣ ከውጭ ደግሞ መሳሪያ ጦር መሳሪያ እና ምናምን ሁሉ የሚገባበት ሁኔታ አለ እና አንደኛ ነገር የመንግስት በጣም ከፍተኛ የሆነ የግብር ሳር ይቀራል። ሁለተኛ ለወንጀል ስራ የሚያመቹ በጣም ብዙ ሁኔታዎችን ያመቻቻል ነው ብለው ነው። እስቲ አሁን እዚህ ላይ አንድ የሚዘረጋ መረብ ቢኖር ወይንም ደግሞ እንደ ሀገር እንዲህ አይነቱን ጉዳት ሊከላከል የሚችል አቅጣጫ ማስቀመጥ ይቻላል? እንዲህ አይነቱ ስርቆት ለመከላከል በደንብ ይቻላል። እሱ ነው። እኔ አሁን ይሄንን ነገር ዝም ብሎ መመልከት አይቻል አያስፈልግም። እኔ አንድ ያወጣሁት ቀደም ነገርኩሽ እንደሆነ አላውቅም፣ እዚህ አርቲክል የጻፍኩት አለ በዚሁ በሀርት ሽሽት ላይ በዚህ አሃድ መጽሔት ላይ እና ምንድነው የጠቆምኩት ነገር ምንድነው፣ ይሄን ነገር ማስቆም ካልተቻለ በጣም ከፍተኛ ነው ጉዳቱ። የኢኮኖሚ ብቻ ጉዳት አይሆንም፣ ሄዶ የፖለቲካውንም ይሄንንም ለውጥ ሊያስተጓጉል ይችላል የሚል ስጋት ነው ያለኝ። ለምን ብዙ ነገሮች እየተባባሱ ከሄዱ ንግሮ ይሄ ችግሩ እየተባባሰ ከሄደ በኋላ ላይ ህዝቡ የሚጎዳው ህዝብ ብዙ ይሆንና በውድነቱ በስራ አጥነቱ ይሄ ገንዘቡ እየተዘረፈ ሲሄድ ውጭ ምንዛሬ ውጥረቱ ቅድም እንደገለጽኩት ያ ተያይዞ ችግሩን ስለሚያባብሰው በህዝቡ ላይ ህዝቡ ሰላማዊ ሰልፍ ሊወጣ ይችላል። ተቃውሞ በዶክተር አብይ ላይ ያለውን እምነትም ሊሸረሸር ይችላል። ያ ደግሞ በኋላ ላይ እየተባባሰ ሲሄድ ምንድን ነው ይሄ አሻጥሩን የሚሰሩት አካላቶች የሚፈልጉት ነገር ነው እና በዶክተር አብይ ላይ ወይም ደግሞ አሁን ባለው በለውጥ ኃይሉ ላይ ያለውን እምነት እንዲሸረሸር ከተደረገ እነሱ አጋጣሚውን ተጠቅመው ለመፈንቅለ መንግስትም ሌላም ነገርም ሊያደርጉ ይችላሉ እና በቅድሚያ ቶሎ ይሄ መፍትሄ መሰጠት ያለበት ነገር ነው። እኔ አንድ ያልኩት ነገር አለ። ምንድን ነው? አንድ መዋቅር መንግስት ማዘጋጀት አለበት። መንግስት የተለያዩ ሙያዎች፣ የተለያዩ ልምዶች፣ የአሰራር ባህሎች ያሏቸውን የመንግስት መስሪያ ቤቶች፣ መንግስት መስሪያ ቤት፣ የሲቪል እና የንግድ ተቋማት እና የሲቪክ ህብረተሰብ ኤንጂዎችን ያጠናከረ አንድ ኮሚሽን ወይም ደግሞ ግብረ ኃይል ማቋቋም አለባቸው። በዚህ ደረጃ ላይ በላይኛው መዋቅር ላይ ያሉትን እንትኑን የሚይዙት የገንዘብ ሚኒስትር፣ የውጭ ጉዳይ ሚኒስትር፣ እንደገና ደግሞ የገንዘብ ሚኒስትር፣ የውጭ ጉዳይ ሚኒስትር ከላይ ብሔራዊ ባንክ ከላይ ይሆናሉ። መካከለኛው ላይ አስፈጻሚ አካላቶቹ ለምሳሌ የህግ አካላቶቹ፣ ጉምሩኩ፣ የፖሊሱ፣ እነዚህ ተከታታይ ስራውን የሚሰሩት ስራዎች፣ ህግ ተቋማቶቹ፣ ጠበቆቹ በአንድ ላይ ስራዎችን ይሰራሉ። ከታች ሶስተኛው መዋቅር ደግሞ ህብረተሰቡን የሚያሳትፍ ሲቪል ማህበረሰቡ ኤንጂኦ ያለበት አንድ ኮሚሽን ወይም ግብረ ኃይል ተቋቁሞ ከታች ያለው ህብረተሰብ እያንዳንዱ በሲቪክ ማህበረሰቡ ወይም ግለሰቡ ሰዎች የሚሰሩትን ነገር ሁሉ ጥቆማ ማስተላለፍ አለበት። ጥቆማ ያስተላልፋል። ወንጀሎች ከመሰራታቸው በፊት ለማስቆም የሚችሉበትን ሁኔታዎች ታች ያለው ህብረተሰቡ ጋር ያለው ህብረተሰብ የምናየው ነገር እኮ አለ። በየጊዜው የሚደረገውን ነገር ለማን ነው ሪፖርት የምናደርግ? ያንን የሚቀበል አካል መኖር አለበት።
ጥቆማዎች የደረሱትን ደግሞ ማስፈጸም መቻል ያስፈልጋል። ስለዚህ ከላይ እስከታች የተያያዘ አንድ ይሄንን ጉዳይ የሚከታተል ተቋም ተደራጅቶ በጀት ተመድቦለት ስራቸውን አውጥተው እቅድ ሲስተማቲክ በሆነ መንገድ ይሄንን ስራ ለማስወገድ ይሄንን ኮንትሮባንድና ይሄ ገንዘብ ሽሽትን ለማስቆም የሚያስችል ተቋም መቋቋም አለበት፣ ስራ መስራት አለበት። ይሄንን ነገር ቶሎ ማስቆም ካልተቻለ በኋላ ላይ ኢኮኖሚውን ብቻ ሳይሆን አዲስ የተያዘውን የዲሞክራሲ ሂደትም ሊያስተጓጉል ይችላል። ቀላል ነገር አይደለም። ትንንሽ ነገሮች ተጠራቅመው ነው ጉዳት የሚያደርሱትና የተቀናጀ እና ውጤታማ የሆነ በእቅድ የሚሰራ በጀት ያለው ስራ ሁሉም የመንግስት አካላት፣ የፋይናንስ አካላት፣ የህግ አካላት፣ ሲቪክ ማህበረሰብ፣ ኤንጂኦዎች ሁሉም ያሉበት የተቀናጀ ስራ መሰራት አለበት። ያንን ካላደረገ በስተቀር ከፍተኛ ስጋት ነው የሚለው። እንግዲህ ዶክተር ዘላለም አሁን እነዚህኛዎቹን ነገሮች እንደ መፍትሄ አስቀምጠዋልና አንድን ተቋም ማዋቀርና አሁን ያሏቸውን አካላቶች በሙሉ አስተባብሮ ወደ መስመሩ ለመግባት ትንሽ ጊዜ ሊፈጅ ይችላል። ግን ከዛ ቀድሞ መንግስት መውሰድ አለበት የምንለው እርምጃ ይኖረናል? ቅድሚያ ይሰጠው የምንለው? አዎ አለ። ለምሳሌ ምንድነው መሰለሽ፣ ዋናው ነገር አሁን በተለያዩ መንገዶች የሚወጡ መረጃዎች አሉ። አሁን በሶሻል ሚዲያ ላይ እንደምንም የሚወጡ አሉ፣ የሚታወቁ አሉ። አሁን ለምሳሌ የቀድሞ ባለስልጣናቶቹና ምናምን የሙስና ኮሚሽን ለምሳሌ ምን አድርጓል? ሙስና ኮሚሽን የሰራቸው ጥናቶች ነበሩ። እነሱ ጋር መረጃ አለ። ምን ለማለት ነው? መረጃዎችን፣ ዳታዎችን የእያንዳንዱ ባለስልጣናት የቀድሞ ባለስልጣናት ያላቸውን ሀብት፣ ያላቸውን ቤት፣ አሁን ያደረጉትን እንቅስቃሴ የሚከታተል መረጃ ይዞ እንቅስቃሴ መከታተል መቻል ያስፈልጋል ብዬ ነው የምገምተው። ለምን አሁን ይደረጋል የሚባለው ነገር ከነሱ አካባቢ የሚነሳ ይሄ ባለፈው ጊዜ ከነበረው ሁኔታ ጥቅማቸው የቀረባቸው ሰዎች ናቸው ይሄን ነገር እያደረጉት ብዬ ነው የምገምተው። እና ቀጥተኛ ክትትል መረጃዎችን ከሙስና ኮሚሽን በደንብ የተጠና ጥናት አለ። ከሌለም ደግሞ ከተለያየ ጥቆማዎችን አግኝቶ ክትትል የሚደረግበት ባንክ ያላቸውን ገንዘብ ከባንክ ከሌላቸው እንዴት ነው የሚንቀሳቀሱት፣ ይሄንን ስራዎች የሚሰሩትን ለመከታተል ካስፈለገ እያንዳንዱን ግለሰቦችን የሚጠረጠሩትን ግለሰቦች ጠርጥሮ አግኝቶ እነሱን መከታተል ነው። ምንም ነገር ሳይነካ ምንም ሳይሆን ክትትል ማድረግ ያስፈልጋል። ለምን ማን ነው ገንዘብ ይህን ያህል ገንዘብ በአሁኑ ሰዓት የሚያፈሰው በየቦታው በየእንትኑ ረብሻ የሚነሳበትን ገንዘብ የሚከፍለው መሳሪያ የሚገዛው? ክትትል ያስፈልጋል። ያንንም መዋቅር ሳያዋቅሩ በፊት ባለው መረጃ እንኳን ተይዞ አሁን ቀድሞ የነበሩትን ባለስልጣናት በተለይ ደግሞ የሚጠረጠሩትን እንትኖች እንቅስቃሴዎችን የሚከታተል አካል አድርጎ የዕለት ተዕለት እንቅስቃሴያቸውን የባንክ ሲስተማቸውን ገንዘብ የሚያወጡትን እና የሚያስገቡትን እንቅስቃሴያቸውን መከታተል ያስፈልጋል፣ ክትትል ያስፈልጋል ነው። እሺ፣ ዶክተር ዘላለም ተክሉ በቨርጂኒያ ኢንተርናሽናል ዩኒቨርሲቲ የኢኮኖሚክስ መምህር ስለሰጡኝ ማብራሪያ ከልብ አመሰግናለሁ። በጣም አመሰግናለሁ እኔም።